ታዲያስ ታዲያስ እንዴት ናችሁ? ቅዱስ ኤልያስ ነኝ። እንኳን ወደ ዋሽባድ ቦይ ሙቪስ ተመለሳችሁ መጣችሁ። ዛሬም የተመረጠ በጣም ቆንጆ የሆነ ፊልም ይዘን መጣናል። ፊልሙ በ2015 ተለቆ ብዙ ተወዳጅነትን ያተረፈ እንዲሁም ደግሞ IMDb ላይ 7.2 ከ10 ሬቲንግ የተሰጠው ፊልም ነው። ግሊች ይባላል። ፊልሙን እንደሚመቻችሁ ምንም አልጠራጠርም። ነገር ግን ፊልሙ ተከታታይ ክፍሎች ስላሉት ቀሪ ክፍሎቹ እንዲሰሩ ፊልሙ እንደተመቻችሁ ለማሳወቂያ ያክል ይሄ ፊልም 300 ላይክ ካገኘ ቀሪዎቹ ክፍሎች ወዲያውኑ መሰራት ይጀምራሉ። ስለዚህ ፊልሙን አይታችሁት እየተመቻችሁ ከሆነ ላይክ ማድረግ እንዳይረሳ። ይመቻችሁ። ፊልሙ በአውስትራሊያ ውስጥ ዮራና በመትባል ትንሽ ከተማ ውስጥ ጀምራል። የ16 ዓመቱ ቦ ምሽት ላይ ወደ ቤት በብስክሌት እየሄደ በመቃብር ውስጥ አንድ ሴት ስታለቅስ ይሰማታል። ልጅቷም ራቁቷንና በቆሻሻ የተሸፈነች ስትሆን እርዳታም ትጠይቃለች። ቦ እሷን ለመቅረብ በጣም ፈርቷል። ነገር ግን ከዛፉ ጀርባ ተደብቆ ቪዲዮ መቅረጽ ጀመረ። በድንገት ግን ሌላ ድምጽ ይሰማል። ሲመለከትም አንድ ሰው ከመቃብር ውስጥ እየተሳበ ሲወጣ አየው። ይህንንም ተከትሎ ብዙ ሰዎች ከመቃብራቸው ሲወጡ ይታያል። በሌላ ቦታ ጀም ስለተባለ ፖሊስ ሳጅን አንዲት አሮጊት ሴት ደውላ ውሻዋ ከቁጥጥር ውጪ ወጥቶ በጎቿን እንደገደለ ተነግሯለች። ለመርዳት የሄደውም ሳጅን ውሻውን አርፎ እንዲቀመጥ ያደርገዋል። ፖሊስ ጣቢያው ከመቃብር ውስጥ ስለወጣው ሁከት ጥሪ ደርሰዋል። እናም ለቦታው ቀርቦ የነበረው ጀምስ ምክንያቱን ለማጣራት ይሄዳል። በጣም በሚገርም ሁኔታ እርቃኗን የሆነች በጣም የፈራችና እዚህ ጋር እንዴት እንደተከሰተች የማታውቅ ልጅ ያገኛል። እግሯ እየደማ ነበር። ስለዚህም የሕክምና እርዳታ ይጠራል። ከሌላ መቃብር የሚሰማው ድምፅ እንደሷ ያሉ ብዙ ሰዎች እንዳሉ እንዲገነዘብ ያደርገዋል። ዶክተር አሊሺያ ከጥቂት ደቂቃዎች በኋላ ትደርስና ሳጅን ሁሉንም እርቃናቸውን የተገኙት ሰዎች እንዲሰበስብ ትረዳዋለች። ሰዎቹ ምንም አይነት መቃወም አይታይባቸውም። እንዲሁም ምንም እንዳልተፈጠረ ግራ ስለገባቸው እርዳታ ይጠይቃሉ። 5 ሰዎችን ከሰበሰቡ በኋላ በመኪና ብዙም ወደማይርቀው የአሊሺያ ጤና ጣቢያ ያመራሉ። ይሁን እንጂ ከኋላ የቀረውን አንድ አዛውንት ሳያዩት ቀርተዋል። ግርግሩን ከጨለማ ውስጥ ሲመለከት የነበረው ቦ ሽማግሌው ሲሄድ አይቶት በጉጉት ይከተለዋል። ይህ በእንዲህ እንዳለ አሊሺያ እንግዶቹን ሰዎች ንጹህ ልብስ እንዲለውጡና የጤና ሁኔታቸውንም እንዲመረመር አደረገች። ጀምስ አደንዛዥ እጽ ወስደው ወይንም ደግሞ አንዳንድ ሰይጣናዊ አምልኮ ስነ ስርዓቶችን እየፈጸሙ እንደሆነ ያስባል። ምክንያቱም አንዳቸውም ስለራሳቸው ምንም ነገር አያስታውሱም። አንዲት ሴት በጣቷ ላይ የሰርግ ቀለበት አገኘች። ይህም ስሟ ኬት እንደሆነ ያስታውሳታል። ሌላኛው ሰውዬ እንግሊዘኛ ስላልገባው የሚንከራተት ጣሊያናዊ ነው። በድንገት ግን ከአንድ ነገር ሲሮጥ በጨረፍታ ትዝ ይለዋል። ጨረፍታውም ስሙ ካርሎ እንደሆነ ያስታውሰዋል። ጀምስ እንደገና ወደ ቤቱ ከማስገባቱ በፊት ካርሎንን አረጋጋው። ከዚያም ሳጅኑ ከኬት ጋር ፊት ለፊት ይተያይና ደርቆ ይቀራል። አይኑን ማመን አቃተው። እውነትም እሷ መሆንና አለመሆኗን ለማወቅ መዳሰስ አለበት። ጀምስ ግን በሰዓቱም ማመን አልፈለገም። ምክንያቱም ደግሞ ከሁለት ዓመት በፊት የሞተችው ሚስቱ ስለሆነች ነው። ዶክተር አሊሺያ እንደዚህ ባሉ ነገሮች መቀለዱን እንዲያቆም ጠየቀችው። ነገር ግን ጀምስ ከዚህ የበለጠ ምንም ሊል አልቻለም። ከዛም የኬትን ምስል ያወጣል። ይህም እሷ በእርግጥ ከጀምስ ጋር በትዳር ተጣምራ እንደነበረ እንድታስታውስ ያደርጋታል። የእሷ አይነት ሌላ ሰው እንዳልሆነች የሚያረጋግጥ የትውልድ ምልክቷንም አሳየችው። ሳጅን በድንገተኛው አጋጣሚ ተውጦ ማልቀስ ጀመረ። በከተማ ውስጥ ሌላ ቦታ ከኋላው የቀረው ሰው ከተማ ውስጥ በሚዞርበት ወቅት ቦ እየተከታተለው ነበር። በመጨረሻ ሰውየው ቦውን ይይዘውና ዓላማው ምን እንደሆነ ጠየቀው። ቦ ሰውየው ከመቃብር እንደወጣ ሊያስረዳው ይሞክራል። ነገር ግን ሰውየው ቦ እየቃዠ እንደሆነ ይነግረዋል። ራሱን ፓትሪክ ብሎ ያስተዋውቃል። እናም የአልኮል መጠጥ ሊወስድ ወደሚችልበት አንድ ቦታም እንዲወስደው ይጠይቀዋል። ልጁ ካሁን በኋላ አብሮት መዞር አይፈልግም። ነገር ግን ፓትሪክ ያስገድደዋል። ወደ ሕክምና ማዕከሉ ስንመለስ አሊሺያ የመጀመሪያ ዳታውን ፈትሻ የኬትን የሕክምና ሪፖርቶችን አገኘች። እንደነሱ ገለጻ ከሆነ ኬት ከሁለት ዓመት በፊት በጡት ካንሰር ምክንያት ነበር ሕይወቱ ያለፈው። ኬት የማይሆን ነገር ነው ብላ ታስባለች። ስለዚህም እውነታውን ለማስረዳት ጄምስ ወደ መቃብሯ ይዞ አመጣት። በላዩ ላይ አንድ ትልቅ ጉድጓድ አለ። ይህም ኬት ከውስጡ እንደወጣች ትልቅ ማሳያ ነው። ኬት በመቃብሩ ድንጋይ ላይ ስሟን ስታይም ትደነግጥና ሸሽታ ትሮጣለች። ጀምስ እሷን ከመከተሉ በፊት አብሮት ያለው የፖሊስ አባል ሳጅን ቪክ ሁሉንም ለማየት በቦታው ላይ ይመጣል።
ጀብስ ብዙ ትኩረት ሞታ ወደ ነበረው ሚስቱ እንዳይሄድ በማሰብ ስለኬትም ሆነ ስለሌሎቹ ሰዎች ምንም አልነገረውም። ከዚያ በኋላ ወደ አሊሻ ደውሎ በመቃብር ውስጥ ብዙ ባዶ መቃብሮች እንዳሉ ይነግራታል። ይህም ማለት በህክምና ማዕከል ውስጥ ያሉት ሁሉም ሰዎች ከሞት ተነስተዋል ማለት ነው። ኬትን እስኪያገኛት ድረስም እንድትከታተላቸው ይጠይቃታል። በተመሳሳይ ጊዜ ከሞት ከተነሱት መካከል አንዷ አና የሚለውን ስም በመጽሐፍ ላይታ ስሟ አና እንደሆነ ታስታውሳለች። ቀስ በቀስ ሁሉም ትውስታቸውን ማግኘት ይጀምራሉ። ከጥቂት ጊዜ በኋላ ጀምስ ኬትን ብዙ ጊዜ ይገናኙበት በነበረው መናፈሻ ውስጥ ያገኛታል። ወደ መቃብር ስላመጣት ይቅርታ ጠይቋትም ካሁን በኋላ እንደማይነካካባት ቃል ይገባላታል። ይህም ክስተት ኬትን ባሏ በሞት አደጋ ላይ በነበረችበት ወቅት ምን ያህል እንደረዳት እንድታስታውስ ይረዳታል። በሌላ በኩል ፓትሪክና ቦ ወደ መጠጥ ቤቱ ይገባሉ። ፓትሪክ ከረጅም ጊዜ በፊት እዚህ መጣ ነበር። እነዚህ ከባድ ለውጦች አይምሮን እንዲያጣ ስላደረገውም ልጁ ቢራ ከማቅረቡ በፊት ነገሮችን መስበር ይጀምራል። ከዚያ በኋላ ግሮሰሪ ውስጥ ገብተው ደንበኛና ዘራፊ መስለው ይዘርፋሉ። ምንም እንኳን ፓትሪክ በጣም ዘረኛ ቢሆንምና የአሜሪካ ኔቲቭ ተወላጆች ትምህርት ቤቶች ውስጥ መፈቀዱን ሲያውቅ ቢስቅም በአጭር ጊዜ ውስጥ ግን እርስ በእርስ አሪፍ ጓደኛ ይሆናሉ። በመንገድ ላይ ሲያልፉ የፓትሪክን ምስል አገኙ። እናም እሱ ከ150 ዓመታት በፊት የሞተው የመጀመሪያው የዩራራ ከንቲባ መሆኑን አወቁ። መጀመሪያ ላይ አሮጌው ሰው ለማመን አሻፈረኝ ብሎ ነበር። ነገር ግን ብዙም ሳይቆይ ያልተለመደውን ህሊናውን መቀበል ይጀምራል። ጀምስ ኬትን ወደ አሊሻ ቤት አመጣትና ቀጥሎ ምን ማድረግ እንዳለባቸው ተወያዩ። ስለ መከሰታቸው የሚነገረው ዜና ከተሰራጨ የተመራማሪዎችና የሳይንስ ሊቃውንት ሰራዊት በእነሱ ላይ ለመመራመር ይፈልጋሉ። ስለዚህ ሁሉንም ነገር በሚስጥር ለመያዝ ይወስናሉ። ካርሎ ማንም ሰው በማይመለከትበት ጊዜ እንደገና ወደ ጎዳናው ሮጠ። በኋላም ሳጀን ቪክ ያገኘውና ወደ እስር ቤት ያስገባዋል። የታሰረበት ቦታ እሱና ወንድሙ አሌክሳንድሮ በአሜሪካ ወታደሮች የታሰሩበትን ጊዜ አስታውሰዋል። አሌክሳንድሮ ግፊቱን መቋቋም ስላልቻለ የማይታሰብ ነገር አደረገና ለወታደሮቹ ለመናገር ሲሞክር ካርሎ በጥይት ተመቶ ተገደለ። በአሁኑ ጊዜ እያንዳንዱን የህይወቱን ክፍል እንዴት እንደነበረ ያስታውሳል። ጀምስ ቪክን ገና ፈረቃው ስላልሆነ ወደ ቤቱ እንዲሄድ ጠየቀው። ቪክ እንግዳ ነገር ሆኖበታል፣ ነገር ግን ምንም አልጠየቀውም። ከዛም ጀምስ ካርሎን ከሌሎች ጋር እንዲሆን ወደ ቤቱ አመጣው። አና ትንሽም ቢሆን ጣላንኛ ታውቃለች፣ እናም የካርሎስን አረፍተ ነገሮች ለሌሎች መተርጎም ትችላለች። ጦርነቱ ሲጀመር እሱና ወንድሙ ከሲሊሊ የመጡ መሆናቸው ታወቀ። ነገር ግን በጊዜው ዮራና ውስጥ በእስረኞች ካምፕ ውስጥ ተይዘው ነበር። አና ስለ የትኛው ካምፕ እንደሚናገር ተረድታለች፣ ምክንያቱም እሷም በተመሳሳይ ጊዜ በሕይወት ስለነበረች ነው። አሊሻም የካርሎስ ወንድም ሊሆን የሚችል አሌክሳንድሮ ኒክ የተባለ የዘጠና ዓመት ታካሚ እንዳላት ታስታውሳለች። ጀምስ ከከተማው ወጣ ብሎ ወደሚገኘው የወንድሙ ቤት ይዞት መሄድ ይጀምራል። ይሁን እንጂ በመንገዱ ላይ ድልድይ ሲያቋርጡ ከካርሎስ አይኖች ደም መፍሰስ ይጀምራሉ። በህመም መጮህ ይጀምርና ብዙም ሳይቆይ ሰውነቱ በሙሉ ይበሰብስና ወደ አመድነት ይቀየራል። ጀምስ ከመመልከት በቀር እሱን ለመርዳት ምንም ነገር ማድረግ አልቻለም። የካርሎስን አመድ በፍጥነት ከሰበሰበ በኋላ ወደ ህክምና ማዕከሉ ይመለሳል። በማግስቱ ጠዋት ጀምስና ኬት እሷ ከሞተች በኋላ ስለተፈጠረው ነገር ተነጋገሩ። በአሁኑ ጊዜ ኬት ስለ ህይወቷ ሁሉንም ነገር ማለት ይቻላል ታስታውሳለች። ኬት በራሷ አልጋ ላይ ለመተኛት ወደ ቤቷ መሄድ ትፈልጋለች። ነገር ግን ጀምስ ከአሌሻ ጋር ለተወሰነ ጊዜ ብትቆይ የተሻለ እንደሆነ ይነግራታል። ከዛም ቤቱን ለማስተካከል ወደ ቤቱ ሲመለስ ነፍሰ ጡር የሆነች ሁለተኛ ሚስት እንዳለችው እናያለን። ስሟም ሳራ ይባላል። እናም የኬት የቅርብ ጓደኛ ነበረች። በሚከተለው ትዕይንት ላይ ሌሎቹ ቀደም ብለው እንዳደረጉት ሌላ ሰው ከመሬት ሲወጣ እናያለን። መቃብሩ የመቃብር ድንጋይ ስለሌለው ማንነቱ አይታወቅም። አሊሻና ጀምስ በመቃብር ውስጥ ተገናኙ። እናም አሌክሳንድሮ ባለፈው ምሽት ካርሎስ በሞተበት ተመሳሳይ ጊዜ እንደ ሞተም አወቁ። አሊሻ በጣም አርጅቶ ስለነበር በአጋጣሚ እንደሆነ ታስባለች። ጀምስ በአንድ ትምህርት ቤት ውስጥ አንድ ሰውዬ እርቃኑን ሲሮጥ እንደነበረ መረጃ ደርሶታል። እሱንም እንደሌሎቹ በሰላም ለማምጣት ወደዚያ ይሄዳል። ነገር ግን ከሌሎቹ በተለየ ይህኛው ሰው በጣም ኃይለኛ ነው። ጀምስም ወደ ሕክምና ማዕከል እሱን ይዞ ከመሄዱ በፊት እጆቹን በካቴና ማሰር ነበረበት። ይህ በእንዲህ እንዳለ ክሪስቲ የምትባለዋ የተጎዳችዋ ልጅ ከጠዋት ጀምሮ በህመም ስትሰቃይ ነበር። ቁስሉ በጣም እያመማት እንደሆነና ለትክክለኛው እንክብካቤ ወደ ከተማ ሆስፒታል መሄድ እንዳለባት ይናገራሉ።
አዲሱ ሰው በመጨረሻ ወደ ህክምና ማዕከሉ ሲደርስ አሊሺያ እንግዳ ነገር ማሳየት ጀምራለች። ማን እንደሆነ የምታውቅ ትመስላለች። ነገር ግን ለመጀመሪያ ጊዜ እንዳገኘችው አስመሰለች። ጀምስ ክርስቲና ከመቶ ዓመት በፊት የሞተው ቻርሊ የሚባል ሌላ ሰው ወደ ሆስፒታሉ ሄዳሉ። ሆኖም ግን ድልድዩ ጋር ሲደርሱ ከሞት የተነሱት መታመም ጀመሩ። ጀምስ ካርሎስ የሞተበት ቦታ እንደሆነ አውቋል። ወዲያውኑም መኪናውን ይመለሰውና የሁለቱን የጤና ሁኔታ ያሻሽላል። ይህም ማለት እነሱ በዩራና ውስጥ ብቻ ነው ሊኖሩ የሚችሉት። ከዩራና ለመውጣት ከመከሩ መጨረሻቸው እንደ ካርሎስ ይሆናል። በሌላ ቦታ ፓትሪክና ቦ ተለያይተው ካደሩ በኋላ እንደገና ተገናኙ። ፓትሪክ ከሱቅ ልብሶችን ሰርቋል። ነገር ግን እሱ የመጀመሪያው ከንቲባ ስለሆነ ምንም ችግር የለውም ብሎ አስቧል። ከንቲባ በነበረበት ወቅት ገንዘብ ለማግኘት እንዴት ከድሆች ሲዘርፍ እንደነበረ ማስታወስ ይጀምራል። በአሜሪካ ኔቲቭ ተወላጅ ከከተማው ውጪ መግደሉንም ያስታውሳል። ፓትሪክ አሁንም በዚያ ቤት ውስጥ አሁን ሊያገኘው የሚፈልገው የተደበቀ አንድ ጠቃሚ ነገር አለው። አናና ኬት ለእግር ጉዞ ወጥተው ወደ መቃብር ቦታ ደርሰዋል። አና ትክክለኛ ስሟ ማሪያ እንደሆነ ታውቃለች። አና ደግሞ በተመሳሳይ ቀን የሞተችው ልጇ እንደሆነች አወቀች። ወደ ህይወት እንድትመለስ በመቃብሯ ላይ ማልቀስ ትጀምራለች። ስትረጋጋም ወደ ጀምስ ቤት ለመሄድ ይወስናሉ። በኋለኛው በር ወደ ውስጥ ይገባሉ። እናም የሳራና የጀምስን የሰርግ ምስል ለማየትም ብዙ ጊዜ አልወሰደባቸውም። ኬት ግራ እየገባት እያለ ነፍሰ ጥሯ ሳራ ከመደብር ተመለሰች። ሁለቱ ከመያዛቸውን በፊት በፍጥነት ይሸሻሉ። ነገር ግን ኬት ልቧ ተሰብሯል። ከትንሽ ቆይታ በኋላ ጀምስ ኬትን በመንገድ ላይ ስትራመድ አገኛትና ወደ እሷ ለመቅረብ ሞከረ። ይሁን እንጂ እሱን ለመስማት ምንም ፈቃደኛ አልሆነችም። እናም ወደ ድልድዩ መሄድ ጀመረች። በዚህም ምክንያት እሷም እንደ ሌሎቹ ሁሉ ታማለች። እናም በግዳጅ ወደ ህክምና ማዕከል ሊመልሳት ይገባል። ጀምስ ለሌሎች እርዳታ እንዲጠይቁላቸው ስለ ኬትና ሌሎች ለቪክ መንገር ይፈልጋል። ነገር ግን አሊሺያ ትቃወመዋለች። እሱም እሷን በሚቃወምበት ጊዜ ለጀምስ ሳትናገር ቡድኑን ወደ ምስጢራዊ የሳር ቤት መጠለያ ታመጣቸዋለች። በፖሊስ ጣቢያው ጀምስ ሁሉንም ነገር ለቪክ ነገረው። ነገር ግን ሰውየው ዝም ብሎ ያስባል። በዚያው ምሽት መኪና እየነዳ እያለ ቪክ አደጋ ይደርስበታል። ነገር ግን ምስጋና ይግባውና ከፍርስራሹ በሕይወት ወጣ። በሚገርም ሁኔታም ወደ ሐኪም ቤት እንኳን አልሄደም። እናም በነዳጅ ማደያ መታጠቢያ ገንዳ ውስጥ ቁስሉን ማጽዳት ይጀምራል። በተጨማሪም እንግዳዊ ነገር ይስተዋልበታል። ከዚያም ወዲያው ከሞት የተነሱትን ሰዎች በማንኛውም ዋጋ ለማግኘት ድንገተኛ ፍላጎት ያድርበታል። በሌላ ቦታ ላይ ማሪያ የቀድሞ ቤቷን ጎበኘች። ይህም ሴት ልጇንና ባሏን ያስታውሳታል። ይሁን እንጂ ብዙም ሳይቆይ አሁን ባለው የቤቱ ባለቤቶች ትባረራለች። ተስፋ ቆርጣም ወደ ቤተ ክርስቲያን ሄዳ በምድር ላይ ከእግዚአብሔር የተላከ ተአምር እንደሆነች ተናገረች። አንዲት ሰራተኛም እንድትቀመጥ ጠየቀቻት። ከዛም ስለ ሴትየዋ በድብቅ ለፖሊስ ሪፖርት ታደርጋለች። በሌላ ቦታ ቦ ፓትሪክን በከተማ ውስጥ ወሰደውና በመጨረሻም የድሮውን መኖሪያ ቤቱን ያገኙታል። አንድ ሰው እዚያ በእርግጠኝነት ይኖራል። ነገር ግን ቦታውን ሲንከባከቡት አልነበረም። ፓትሪክ በምድጃ ውስጥ የሆነ ነገር መፈለግ ይጀምራል። ነገር ግን ቦ በበርካታ ጎረምሶች ይያዛል። እነሱም የፓትሪክ ዱርዬ ቅድመ የልጅ ልጆች ናቸው። ሕፃኑ እንደገባ ቢያውቁም አብሯቸው እንዲቀመጥና ሐሽሽ እንዲያጨስ ጠየቁት። ከትንሽ ቆይታ በኋላ እናታቸው መጣች። እናም ራሳቸውን ለማዳን ብለው ነገሩን ሁሉ ቦ ላይ ያሳብቡበታል። ፖሊስ ይጠራና ቦ በእነሱ ይወሰዳል። በዚያን ጊዜ ግን ፓትሪክ ከባልኮኒ ላይ ሆኖ እየተመለከተ ነበር። በእጁ ውስጥም በጣም ሲፈልገው የነበረ አንድ ሳጥን አለ። ጀምስ ወደ ቤተ ክርስቲያን ሄዶ ማርያን እያለቀሰች ያገኛታል። አሊሺያ ሌሎቹን የት እንደወሰደቻቸው እንዲገለጽለት ይፈልጋል። ነገር ግን ባለቤቷ ሊዮንን የት እንዳለ ካወቀ ብቻ ይህንን ለማድረግ ትስማማለች። ጀምስ ከሞት የተነሱትን ሁሉ የበስተጀርባ ታሪካቸውን ምርመራ አድርጓል። እናም ሊዮን በመጦሪያ ቤት ውስጥ እንደሚኖር ያውቃል። ማሪያ ከዓመታት በኋላ ባሏን አገኘችና በደስታ ተሞላች። ነገር ግን ሊዮንን ሴተኛ አዳሪ ብሎ ጠራት። ጀምስ ሰውየው የመርሳት ችግር እንዳለበት ተናግሯል። ነገር ግን ማሪያ የተናገረውን በትክክል ማለት ፈልጎ እንደሆነ ነው የተረዳችው። ከዚያም መኪና ውስጥ እያለች ሌላ ሰው እግሯን ሲነካው የነበረውን ብልጭታ ታያለች። የወንዱ ስም ዶን ስሚዝ ነው። ጀምስ የመኪና አከፋፋይ ባለቤት እንደሆነ የሚያውቀው ሰው ነው። እሱና ማሪያ ወደ ዶን ሄደው ከእሷ ጋር ስላለው ግንኙነት ጠየቁት። ለማሪያ እፎይታ የሆነው ዶን በአንድ ወቅት እድሉን እንደሞከረ ገልጾ፣ ነገር ግን ፊቱን በጥፊ ስትመታው እንደሄደ ነገራት። ማሪያ እውነቱን ካወቀች በኋላ ጀምስን ሁሉም ወደሚገኙበት መጠለያ መጣችው።
ኬተን ብቻዋን አገኛትና እሱና ሳራ የተሳሰሩት እሷ በመሞቷ ብቻ እንደሆነ ይናገራል። ይሁን እንጂ አሁን ተመልሳ ስለመጣች ኬተን ለመርሳት ዝግጁ አይደለም። ኬት ይፋዊ መፋፋትን ስትጠቁመው ጀምስ ደነገጠና አብሮ እንድትመጣ ጠየቃት። ንብረቶቿን ሁሉ ወደ ያዘው ሃይቁ ዳር ወደሚገኘው ቤት በመኪና ይሄዳሉ። ጀምስ ከሞተሽ በኋላ ቤቱን የገዛበት ምክንያት የሬሳ ሳጥኑ በጣም ትንሽ እንደሆነ ስለተሰማው ነበር። በሁሉም ነገር በመጨነቋ ኬት ባሏን ሳመችውና ሁለቱም ፍቅር ይሰራሉ። ቪክ አሊሻና ቡድኑን ለማግኘት ያለማቋረጥ እየሞከረ ነው። በህክምና ማዕከሉ አካባቢ የፈለገ ሳራን ለመጠየቅ ይሄዳል። ነገር ግን ምንም ውጤት አላገኘም። ወደ ጎተራው ውስጥ አዲሱ ሰው ከማንም ሰው ጋር ለመነጋገር ፈቃደኛ አልሆነም። ክሪስቲ ለተናገረው ስትሞክር ወደ ግርግዳው ገፋትና ሌሎችንም እንዲሁ መታቸዋል። ከጥቂት ጊዜ በኋላ ወደ አይምሮ ተመልሶ ከቡድኑ ለመለየት ወሰነ። አሊሻ በመጨረሻም ቢሆን ማንነቱን እንደሚያስታውስ ነገረችው። ነገር ግን ሰውየው በቀላሉ ትቷት ይሄዳል። ጧት ላይ ማሪያ ከሚወደው ምግብ ጋር ወደ ሊዮን ሄደች። ነገር ግን እንደገና ጋለሞታ ብሎ ጠራት። ከዚያም ተእይንቱ ወደ ኋላ ትውስታ ይመለሳል። ማሪያ ሁልጊዜ ለባሏ ታማኝ ነበረች። ነገር ግን ከዶም ጋር ተኝተሻል ብሎ ከሰሳት። ባሏ እሷን አልሰማትምና የመኪናውን ቁልፍ ወስዳ በንዴት መንዳት ትጀምራለች። ነገር ግን በመንገድ ላይ አና ከኋላ ወንበር እንደተደበቀች ተረዳች። ከዛም መኪናው ተከስክሶ የእናትና የሴት ልጇ ህይወት ያልፋል። ለአና ሞት ምክንያት እንደሆነች ከተገነዘበች በኋላ ማሪያ በመቃብሯ ላይ አለቀሰች። በድንገት ግን ቪክ ቀርባትና ሊረዳት እንደመጣም ያስረዳታል። ፊልሙ እንደተመቻቹ አልጠራጠርም። ቀጣይ ክፍሉ ከተሰራ በግራ በኩል እንዲሁም ደግሞ ሌላ ቆንጆ ፊልም በቀኝ በኩል አስቀምጬላችኋለሁ። ከሁለቱ አንዳቸው መርጣችሁ ተጋበዙልኝ። ይመቻችሁ።